ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ደግሞ በጣም ቆንጆ የሆነ የብርዝ አሰራር ነው ማሳያችሁ። በጣም ትወዱታላችሁ። ቆንጆ አይነት የብርዝ አሰራር ነው ዛሬ የምንሰራው። በጣም ቆንጆ ጣዕሙ የሚጣፍጥ ጥሩ አድርገን ነው በአንድ ቀን የሚደርስ ማለት ነው። ወዲያው አስበ ነው ወዲያው የሚደርስ የብርዝ አሰራር ነው ዛሬ የሚያሳያችሁ። አሁን በዓል ነው እንግዲህ፣ በዓል እየመጣ ስለሆነ እንደዚህ ደግሞ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ እንድትመገቡ እንድትጠጡት እና እንድትቀምሱት በዛውም ደግሞ አስተያየት እንድትሰጡኝ ቆንጆ አድርገን ዛሬ ብርዝን እንሰራዋለን። ትወዱታላችሁ። ፈጣን ነው በጣም እና እንደዚህ አድርጋችሁ ደግሞ እናንተም እንድትሰሩ ነው ዛሬ እንግዲህ አብረን የምንሰራው። ከዛ በፊት ግን ለእኔ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። አሁን ወደ ሙሉ ስራው እንለፍ። እዚህ ጋር አሁን ለብርዛችን የሚሆን የተወሰነ ቀረፋ አለኝ። ቀረፋው ላይ አጥበዋለሁ። ቀረፋውን ላዩ ላይ ያለው አዋራ ምን ስላለው አንዳንድ ጊዜ አምጥተን እንደዚህ ልቅልቅ ብናደርገው ቆንጆ ነው። አሁን ይሄንን እንደዚህ ቆንጆ አድርጌ አጥቤ አጥልዬ ከውሃ ጋር አድርገን እንጥለዋለን ማለት ነው። አሁን እዚህ ጋር እኔ ውሃ ጥጃ ያለው የሚበቃኝን ያክል አንድ ሊትር ከሩብ ነው የጣድኩት። እሱ ላይ አሁን ይሄን ያጠብነውን ቀረፋ እጨምረዋለሁ። የተወሰነ ትንሽ አፍለቅልቄው ትንሽ ጣዕሙን ከወሰደልኝ በኋላ ደግሞ ተመልሼ ደግሞ እመለሰና እመጣለሁ። ይሄው እንደዚህ ቆንጆ ሆኖ ተፍለቅልቋል። አሁን የተወሰነ ብቻ ቀና እንዲወስድልኝ ስለሆነ የፈለግኩት የቀረፋውን አሁን ይበቃዋል። አቀዝቅዤው ነው እንግዲህ የምሰራበት። ሲቀዘቅስ ደግሞ እመለሳለሁ። አሁን እዚህ ጋር ወይራ እያጨስኩ ነው እና የማደርግበትን እቃ እንደዚህ በወይራ ትንሽ አጥነዋለሁ። እንደሱ ስናደርገው በጣም ቆንጆ ነው። እንደዚህ የተወሰነ እንዲገባበት አድርገውና ከዛ አሁን ክድን አድርገን ደግሞ እናስቀምጠዋለን። ይኸው እዚህ ጋር እንደዚህ አጥኜ ከድኜ አስቀምጨዋለሁ። አሁን ሌላውን ስራ እንሰራለን ማለት ነው። አሁን እዚህ ጋር ሎሚ 3 ሎሚ አለኝ እና የጫፍ የጫፉ እንደዚህ ያነሳልታለሁ። ከነ ልጣጩ ነው የምጨምረው። ያው ቶሎ የሚደርስና እንዲሁም ደግሞ ቶሎ ከመድረሱን ጣዕሙን በጣም ይጣፍጣል። እንደዚህ አድርገን እንሰነጣጥቀዋለን፣ እንቆራርጠዋለን እና ፍሬውን አወጣዋለሁ። እንደዚህ ቢጫ ሎሚ ቢሆን ይመረጣል። ለከለሩን በጣም ቆንጆ ያደርግልናል እና ቢጫውን ብትጠቀሙት ቆንጆ ነው። ከነ ልጣጩ ነው የምንፈጨው። በጣም ጣዕሙን ቆንጆ ያደርግልናል። እንደገና ደግሞ ሆድ አይነፋም፣ ጣዕሙ በጣም ነው የሚጣፍጠው። አሁን ደግሞ ለበዓል እንግዲህ አዲስ ዓመትም እየመጣ ነው አይደለ? ይህንን አሁን በምሰራበት ሰዓት አዲስ ዓመት እየመጣ ነው። ለዛ ጊዜም ደግሞ እንዲሰርታችሁ ብትጠቀሙበት በጣም ቆንጆ ነው። ፍሬዎቹን በደንብ ለቅሜ አወጣቸዋለሁ። ሁሉንም ደግሞ እንደዚህ ክትፍ አድርጌ ፍሬውን አውጥቼ ደግሞ መለሳለሁ። ይኸው እንደዚህ አድርጌ ቆራርጨዋለሁ። በደንብ ስንቆራርጠው ያው ለማሽናችንም ያው ለእድሜው ላለ ሁል ጊዜ አይደለ እና ጥሩ ነው እና ይሄው ቆራርጨዋለሁ። አሁን ደግሞ እንፈጨዋለን። ይኸው እዚህ ጋር አሁን መፍጫዬን አምጥቻለሁ። መፍጫ ውስጥ ሎሚውን እከተዋለሁ። እንዲሁም ደግሞ እዚህ ጋር ደግሞ የቀረፋ ውሃችን አለ የፈላው ማለት ነው፣ ቀዝቅዟል። አሁን እሱን ጨምርበታለሁ። ያው ትንሽ ስናደርግበት ቆንጆ አድርጎ ይፈጭልናል። ይኸው እንደዚህ አድርጌ አድቅቄ ፈጭቼዋለሁ። አሁን ደግሞ በማጥለያ አድርገን እናጥለዋለን። አሁን እዚህ ጋር ያጠንኩት
ማስቀመጫችን እቃዋለ እሱ ላይ አሁን አሁን ይፈጨነውን አጥለን እንጨምራዋለን ማለት ነው። በዚህ በማጥለያ እንደዚህ አርጌ ተቀማለሁ። ያው አንዳንድ ነገሩ እንዳይገባ ግዴታ አጥለን ነው መጠቀም ያለብን። እንደዚህ አርገን ይሄው እንደዚህ ይሄው ይሄኛውን እናወጣለታለን። ይሄው እንደዚህ ሎሚውን አጣርቼዋለሁ። እዚህ ጋር ንጹህ ማር አለኝ እና ማር ጨምርበታለሁ የሚበቃኝን ያክል ማለት ነው። እንደዚህ በጣም ቆንጆ ነው፣ ቶሎ ነው የሚደርሰው። ደግሞ ለሆድም ደግሞ ምንም ነገር አያምም እና በጣም ቆንጆ የሆነ ነው። ማሩም ደግሞ በጣም ንጹህ ማር ነው። ይኸው እንደዚህ ማሩን የሚበቃኝን ያክል ነው ከትቻለሁ። አሁን ንጹህ ማመሰያ አጥቤ ነው ያመጣሁት። ንጹህ ቢሆን በጣም ቆንጆ ነው። ሌላ ነገር ወጥ ምናምን የሚሰራበት ባይሆን ቆንጆ ነው። እንደዚህ ጥሩ ያላውስልናል። በደንብ አርጌ ደግሞ እንደዚህ አርጌ ደግሞ እለውሰዋለሁ ማለት ነው። ብዙ ውሃ ጨምረን ከምናማስለው አነስ ባለው በእንደዚህ አማስለን ከዛ ጨምረን ደግሞ እናማስለዋለን። አሁን ይሄው አላውሸዋለሁ። አሁን እዚህ ጋር የቀረፋ ውሃ ያፈላነውን እሱን እንጨምርበታለን። ይኸው እንደዚህ አድርጌ ሞልቼዋለሁ እና ቆንጆ አድርጌ ነው የለወስኩት። አሁን ይሄን የሰራሁት አሁን ጠዋት ላይ ስለሆነ ትንሽ ደግሞ አንድ ሰዓት ያክል ደግሞ እንዲብላላ አንድ ላይ አስቀምጨው ደግሞ ይዤው መለሳለሁ። በአንድ ቀን የሚደርስ ነው ብያችኋለሁ፣ ግን በጣም ቆንጆ ነው። ለወዲያው በቃ አስባችሁ የሚደርስ ስለሆነ አሁን ደግሞ ይዤው ደግሞ መለሳለሁ። ይሄው ተመልካቾቼ፣ ይሄው ቆንጆ ሆኖ አንድ ሶስት ሰዓት ያህል ነው ያስቀመጥኩት። ማለት ሩብ ቀን ነው ይባለው፣ እንደዛ ነው ያስቀመጥኩት እና በጣም ቆንጆ ነው የሆነው። እና በቀን ውስጥ እንደዚህ አድርገን እንግዳ እንኳን መጣለው ሲለን እንኳን ጠዋት ላይ ሰርተን እንኳን ወዲያው የሚደርስ ነው እና በጣም ቆንጆ ነው። ይሄው እንደዚህ ማርኬ፣ ይኸው ከለሩም ራሱ ምንም አይነት ከለር አልተጠቀምኩበትም፣ የራሱ የሆነ ከለር ነው እንደዚህ ራሱ ያመጣው። ትንሽ ደግሞ ሲቀመጥ ደግሞ ቆንጆ ነው የሚሆነው፣ እንደዚህ እንደ መፍላትም ያደርገውና ምንም ስኳር የለውም። የኔ ምንም ነገር በቃ በማሩና ባያችሁት ግብአት ብቻ እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው። እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ደግሞ ተመገቡ። ላለው ለበዓል አሁን እንደዚህ ቆንጆ ነው የሚሆነው እና ለበዓል ተጠቀሙበት። እንደዚህ ሰርታችሁ በጣም ይጣፍጣል። ደግሞ ጣዕሙም ራሱ ልዩ ነው። እንግዲህ እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው ማመሰግነው። አዲሶች እንግዲህ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁን ድጋፋችሁ ደግሞ አይለይን። በሚቀጥለው ደግሞ በሌላ ደግሞ ምግብ እንገናኛለን። ሰላም ሆኑልኝ። ቻው።